ጌታ ይባረክ። አረፍ አረፍ በሉ እስቲ ትንሽ። ሃሌሉያ። ትንሽ ማወራችሁ ስላለኝ ነው። እግዚአብሔር ይባረክ። እንግዲህ ዛሬ እኔ የጸሎት መልሶኝ ነው የመጣሁት። ለሰባት ወይም ለስምንት ወራት ያህል አይኖቼ አያዩም ነበር። ሁለቱም አይኔ ጠፍተው ነበር። እና አንዳንዶች እኔን ማየት ስላቃታቸው ጓደኞቼ አልመጡም። እንዴት አድርጌ ነው ያሬድን ማየው ብለው ጾም ጸሎት ገቡ። ኡኡ ጌታ ሆይ ስለምን ባሪያህን ብለው በጣም ብዙ ሰዎች ደግሞ የታመምኩት መጀመሪያ ግራ አይኔን ያዘኝ፣ ቀስ እያለ ዘጋሱ ቀጠለና አንድ ቀን እንደዚህ እሁድ ጠዋት ነው መስከረም፣ ያለፈው መስከረም ሻወር ወሰድኩኝ፣ ቁርስ በላሁ ምናምን፣ እንደዚህ ሱፍ ለበስኩና ጫማዬን ላስር ጎንበስ ስል ክድን አለ። የሆነ እንደ ደም ነገር ፈሰሰ ውስጡ። በጣም ከባድ ነው። ዘጋ በቃ ምንም አይታይም። አራይኔን አልኩኝ። በቃ ያን ቀን ሱፌን እንደለበስኩኝ በቃ ባለቤቴ ነች የፈታታችልኝ። ከዛ ቀረሁ ማለት ነው ከቸርች። ከዛ ለምን ቀረህ ብለው ከቸርች ምን ሆንክ ምናምን ብለው ሲደውሉ አይ እንደዚህ አይኔን አሞኝ ነው፣ በቃ ሌላ ሰው ከቨር ያርግ ብዬ ቀረው ማለት ነው። ከሰዓት በኋላ አንዳንድ ወገኖች መጡ። እኛ ተነስተን ሰኞ ሆስፒታል፣ ከዛኛው ሆስፒታል እዛኛው፣ ከዛኛው እዛኛው፣ ከዛኛው እዛኛው፣ ማአት አይነት ቻሌንጅ አሳለፍን። ዴን ፋይናሊ እንደዚህ አንድ ሰባት ወይም ስምንት ወራት ያህል ያለማየት ወራቶች ነበሩ። ምንም አይታየኝም። ሁለት ልጆች አሉኝ። ልጆቼ ምንም አይታዩኝም። ሰው መጥቶ ሰላም ሲለኝ ማን ልበል ነው ምለው። አንዳንዶቹን በድምፅ መለያቸውን በድምፅ አውርቻቸዋለሁ። እና ማን ልበል ስላቸው ያለቅሳሉ። ሲያለቅሱ ያው እንግዲህ ሰው አይደለሁ፣ ይተናነቀኛል፣ የሆነ ነገር ይመጣብኛል። ጌታ ሆይ ለምን? አንዳንዴ ለምን ብለን የምንለው እና ጌታ አንድ ቀን የሰጠኝ ለምን እንዲህ እንደሆነ ለጊዜው ባይገባኝም አንድ ነገር ግን አውቃለሁ። መልካምነት መልካም አባት ነህ። መልካም አባት መልካም አባት ነህ። ሰይጣንን ዞር አልኩና ሰይጣን ስማ፣ ከኔ ለሰከንድ ማጉረምረም አታገኝም። አመሰግነዋለሁ ጌታዬ። በማልፍበት ነገር ሁሉ እሱ ጻድቅ ነው። ሃሌሉያ። እስቲ ቀኝ እጃችሁን ከፍ አድርጉና በደረሰብን ነገር ሁሉ በሉ እስቲ፣ እንደ ነህምያ ማለት ነው። በደረሰብን ነገር ሁሉ አንተ ጻድቅ ነህ። ምንም ነገር ሊደርስባችሁ ይችላል ሰው ስለሆናችሁ፣ ግን በደረሰባችሁ ነገር ሁሉ እሱ ጻድቅ ነው። እስቲ ጻድቅ ነህ በሉት። ሃሌሉያ። እዛ ሄድኩና ታከምኩኝ። ሁላችሁ ሰማችሁ፣ ጸለያችሁ፣ ከጎኔ ቆማችሁ፣ እግዚአብሔር ይባርካችሁ። ከዛ እግዚአብሔር ግን የቅዱሳንን ጸሎት እንደሚሰማ ባሪያዎቹንም እንደማይጥል እግዚአብሔር እኔን አዳነና የምህረቱ ፖስተር አረገኝ። አሁን እኔ የእግዚአብሔር የምህረት ፖስተር ነኝ። በጣም ብዙ ሰዎች እንደዚህ ይላሉ፣ ድሮ የአብርሃም የይስሐቅ የያዕቆብ አምላክ እያልን እንጸልይ ነበር፣ ዛሬ ግን እንደዚህ እያልን ነው፣ የያሬድ አምላክ ይሰማል። ጌታ ክብር ለኢየሱስ ይሁን። እና እዛ ሄጄ ታከምኩኝ፣ አይኖቼ ዳኑ። ከዛ በቃ በጣም ኮምፕሊት የሆነ እና በሶስት ሳምንት ጊዜ ውስጥ አይኔ ፐርፌክትሊ ተስተካክሎ ማየት ጀመረ። መጀመሪያ ልክ እንደተገጠመልኝ እንትን እንደ ኦፕራሲዮን እንደተደረግኩኝ ሁሉ ነገር ግዙፍ ነበር ለኔ። እጄ ራሱ በጣም ትልቅ ነበር። በኋላ ግን እየተስተካከለ መጣ። ከዛ በጣም ከባድ ደግሞ ሌላ የጆሮ ኦፕሬሽን ገጥሞኝ ነበረ። ጆሮዬን ኦፕራሲዮን አደረግኩኝ። ከባድ ነበር። ስድስት ወር ብትቆይ ከባድ ነበር አለኝ። ለካ የመጣሁት ለአይኔ ብቻ አይደለም። እኔ ለአይኔ መስሎኛል። ዋና ደግሞ ለህይወቴ አደጋ የነበረ ይሄ ነበር። እሱን ካስተካከልኩኝ በኋላ በደንብ ከዳንኩኝ በኋላ ልንመለስ አንድ ሳምንት ሲቀረን ኮሮና ታመመ። ህንድ ሀገር ሰው እንደ ቅጠል የረገፈበት ዴልታ የሚባለው ኮቪድ ነበረ። ከዛ ያ ኮቪድ ብዙዎችን ጠርጎ ሲሄድ እኛ ላይ አቀማጣ። ድሮ ዘጠናዎቹ መጀመሪያ ላይ
ጌታ አንድ ቃል ሰጠኝና ለበቆምኩበት ሁሉ ማወራው ቃል ነበረኝ እንዳያልፍ ይላል አሸዋን በዘላለም ተዛዝ ለባህር ዳርቻ አድርጌዋለሁ ሞገዱን ቢናወጥ አያሸንፈው ቢጮህም አያልፍበት እስቲ አሜን ብዙዎችን ጠርጎ የሄደ ማዕበል አሸዋ ጋር እንዴት አቀማጣ አሸዋ ህፃናት ምጭ እየከመሩ የሚጫወቱበት በአካፋ የሚዝቁት ነገር ነው እንዳያልፍ ቃል ወጣበት እስቲ አሜን እና ብዙዎችን ጠርጎ የሄደ ኮቪድ እኔ ላይ ቃል ስላለ ብቻ አልፎኛል መቋቋም አልቻለም ያድናል ኢየሱስ ከዛ ኮቪዱን ዳንኩኝ ተመለሱ ይሄው ዛሬም አለ በበቀል አገለግላለሁ ገና ሰላም ቅዱሳን በእግዚአብሔር ሰላምታ ሰላም አላችኋለሁ እግዚአብሔር የተባረከውን ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደናንተ መጣናል የመጀመሪያውን ታስተውሱ እንደሆነ ፌዝ 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርስ ለቀን ነበር አሁን ደግሞ ያለንበትንና የደረስንበትን ሂደት ለናንተ ልንገልጽ ነው እዚጋ የቆመ ነው እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው አሁን ደግሞ ሁለተኛ ፌዝ 2 ደግሞ እየሰራ ነው ያለነው መሰረት ወጦ ፉቲንግ እየወጣ ነው ያለው መሰረት እየወጣ ነው ያለው ብረቶች እየታሰሩ ነው ያሉት ኦሬዲ የቁፋሮው ስራ አልቋል ብረት እየታሰረ መሰረት እየወጣ ነው የሚገኘው በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ ዛሬ አብሮ ሰራተኛው አዲስ መንግስ ከሰበሰጠን መሬት ላይ ትውልዱ ከጧት 2 ሰዓት ተኩል ጀምሮ ገብቶ እዚ እየሰራ ነው ያለው ከያቱም ዛሬ ሰራዊት የተገኘበት ዋናው አላማ ለግንባታ የሚሆን ፉቲንግ ባድ የማጽዳት ስራ የግንባታ ስራ የአርማታ ስራ ለመስራት ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ በቀን ሰራተኛ ሊሸፈን የሚገባው በጉልበቱ ደግሞ እየሰራ ነው ያለው የሚገርማችሁ በሺፍት ነው እየተሰራ ያለው አንደኛው ሺፍት ሲገባ ሌላ ሺፍት ደግሞ ምሳ ያዘጋጃል ምግብ ያዘጋጃል ቡና ያዘጋጃል ሌላው ደግሞ ሺፍት ሲገባ እንደገና ሌላ ሺፍት ደግሞ ምሳ ያዘጋጃል ቡና ያዘጋጃል እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይሄንን ስራ እየሰሩ ነው ያሉት እግዚአብሔርን እጅ ጋር ገና መሰግናለን እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ የወንጌል ማህበርተኛ እንድትሆኑ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሬን አቀርባለሁ ኢየሱስ ክርስቶስ ጌታ ነው እዚህ ቦታ ላይ አጋንንቶች የሚወጡበት ነፍሳት የሚድኑበት ቀንበር የሚሰበርበት ይሄ አሁን የምታዩት ሰራተኛ ሁሉ የተሐድሶ ውጤት ነው እግዚአብሔር በስራ ላይ ነው እኛም እየሰራን ነው እግዚአብሔር ቤት ይሰራል ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው እግዚአብሔር ይባርካችሁ ለምታደርጉት ነገር ከወዲሁ እንባርካችኋለን እግዚአብሔር ይባርካችሁ ጸጋ ይብዛላችሁ በዚህ ስራ ላይ 1000 ዲያስፖራ በውጪ የምትገኙ 1000 ዲያስፖራ 100 ዶላር ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው በዚህ ፕሮጀክት ላይ አሁንም 100 ዶላር 100 ዩሮ 100 የውጪ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን ሌላው ደግሞ 100 ኩንታል ሲሚንቶ ብትገዙ ብለን ደግሞ ይሄን ፕሮጀክትም ቀርጸን ነበር አሁንም 100 ኩንታል ሲሚንቶ የ1 ኩንታል ሲሚንቶ ዋጋ 650 ብር ነው 2 ኩንታል ሲሚንቶ 3 ኩንታል ሲሚንቶ መግዛት ይችላል በጣም ይሄ ለአንዳንዶቻችሁ ቀላል ነው 10 ኩንታል 20 ኩንታል መግዛት ይችላልላችሁ በዚህ ሰፖርት እንድታረጉ እንድትደግፉ ጥሬን አቀርባለሁ የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ ይሄንን በማድረጋችሁ ደግሞ አምላኬ እንደ ባለ ጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ የእግዚአብሔርን ቤት ሰርታችኋልና የናንተን ቤት ደግሞ እግዚአብሔር ይስራ በየባርካችኋለሁ ወዳችኋለሁ ተባረኩ የእግዚአብሔር ቤተሰቦች